አረፈዳችሁ ክብር ሁሉ ለጌታ ይሁን ደግሞ እግዚአብሔር ይሄን እድል ሰጥቶን እግዚአብሔርን ቃላት እንድናይ ስላደረገን ለጌታ ስም የተባረከ ይሁን ዛሬ ከኔ ጋር እንድናይ የምፈልገው ሐሳብ ልንፈራ ሳይሆን ልንሰራ ይገባል የሚል ሐሳብ ላካፍላችሁ ወጣለሁ ይሄንን ሐሳብ ለማካፈል የመረጥኩት እግዚአብሔር ቃል በሮሜ መጽሐፍ ምዕራፍ 8 ቁጥር 28 ላይ ያለው ሐሳብ ይላል እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል መጀመሪያ ላይ እንደ ርዕስ አድርጌ እንደተናገርኩት ልንፈራ ሳይሆን ልንሰራ ይገባል የሚለውን ሐሳብ ስናገር ለምንድነው መፍራት የማይገባን ለምንድነው መጨነቅ የማይገባን ብለን ስንል በዚህ ክፍል ላይ የምናገኘው ትልቅ ለልባችን ብርታት ወይም ለልባችን ተስፋ መሰነቅ ምክንያት የሚሆነን ሁለት ሐሳቦች አሉ። እነዚህ ምንድናቸው? እግዚአብሔርን ስለወደድንና እንደ ዓላማው እንደ ሐሳቡ የተጠራን ሰዎች ስለሆነን በእኛ ህይወት ውስጥ የሚሆን ምንም ነገር የለም። እኛ በእግዚአብሔር ስንጠራ እግዚአብሔር በህይወታችን ላይ ዓላማን ሰንቆ ሲጠራን በእኛ ህይወት ውስጥ የሚሆነው ነገር የእግዚአብሔር ሐሳብ ብቻ እንደሆነ በዚህ ክፍል ላይ እንመለከታለን። የትኛውም በእኛ ህይወት ውስጥ የሚሆነው ነገር በእኛ ህይወት ውስጥ የሚያልፍ የትኛውም ጉዳይ እንደ እግዚአብሔር ሐሳብ ሆኖ እንደሚያልፍ ይናገራል። እኛ ብንሞትም ለጌታ ነው፣ ብንኖርም ለጌታ ነው። አሁን ያለንበት ሁኔታ በጣም የሚያስጨንቅ ሊሆን ይችላል፣ በጣም የሚያስፈራ ሊሆን ይችላል። ዓለም እየተጨነቀች ዓለም እየተወጠረች ያለችበት ጊዜ ላይ እንዳለን እያየን ያለን በዚህ ሁኔታ ውስጥ ግን እግዚአብሔርን የወደዱ ደግሞም እግዚአብሔር እንደ ዓላማው የጠራቸው ሰዎች ሊፈሩ እንደማይገባ ነገር ግን የሚሆነው ሁሉ ግን እንደ ሐሳቡ እንደ ዓላማው እንደ ወደድ ነው በሕይወታችን መልካም ነገር እንደሚሆን ይናገራል። በዚህ ምክንያት ልንፈራ ልንጨነቅ እንደማይገባ የእግዚአብሔር ቃል ይናገራል። ሁለተኛው ሐሳብ ልንፈራ አይገባም ግን ልንሰራ ነው የሚገባው የሚለው መስራት የሚለውን ነገር መቼም እግዚአብሔር እንዳንን ነገሮች በሕይወታችን ሲያመጣ ለበጎ እንዲደረግ እናውቃለን። ምንም ነገር በሕይወታችን ቢመጣ ለበጎ እንዲደረግ እናውቃለን። ስለዚህ እንደ ብልህ እንደ አስተዋይ የእግዚአብሔርን መንገድ እንደሚከተል እግዚአብሔር በሕይወቱ ዓላማ እንዳለው ሰው የጌታን መንገድ እንደምንከተል ሰዎች በጣም አስተዋዮችና ጠንካሮች እንሆን ይገባል። ምንድነው በዚህ ሁኔታ ውስጥ እግዚአብሔር ሎልል ያልፎ ያሰበው በጎ ነገር ምንድነው ብለን መጠየቅ ተገቢ ነው ይያስባል። በዚህ ውስጥ ከቤተሰብ አንፃር ሁለት ነገሮችን ባነሳ በጣም ደስ ይለኛል። ሁለት ነገሮችን ባነሳ የመጀመሪያው እንግዲህ ይሄ ነገር ከመፈጠሩ በፊት ጊዜያችንን የጌታንም የቤተሰቦቻችንም የልጆቻችንም ጊዜ የሚሰርቅብን የሚወስድብን ኑሮ ስራ ብዙ ያሯሩጠናል። ከዚህ የተነሳ ሊኖረን የሚገባ ከቤተሰብ ጋር ሊኖረን የሚገባ ጊዜ ከልጆቻችን ጋር ሊኖረን የሚገባ ጊዜ ከጌታ ጋር ሊኖረን የሚገባ ጊዜ ሰርቀውብን ኖሯል። አሁን ግን እግዚአብሔር ይህን እድል ሰጥቶናል፣ ወደ ቤት መልሶናል። አሁን 24 ሰዓት በቀን በቤታችን ቁጭ የምንልበትን ጊዜ ሰጥቶናል። ይህንን አጋጣሚ ተጠቅመን እንደ ጥበበኛ ሰው ጥሩ የሆነ ምን እግዚአብሔርን የሚያመልክ ቤተሰብ አድርጋችሁ ቤታችሁ ለመገንባት ልትሰሩበት ይገባል። ጌታን በማመን በመጸለይ የእግዚአብሔርን ቃል በማጥናት አብራችሁ ልታሳልፉ ይገባል። ይህንን ጊዜ መቼም ስለማታገኙ ጥሩ የሆነ ልማድ ጥሩ የሆነ ባህል በቤታችሁ መስርታችሁ ማለፍ ይገባችኋል። ሁለተኛ ልንሰራ የሚገባው ነገር ምንድን ነው የሚለው ነገር በተለይ ወላጆችን ማሳሰብ የምፈልገው ነገር ምንድን ነው፣ መቼም እንደዚህኛው ጊዜ ከልጆቻችን ጋር ሰፋ ያለ ጊዜ አግኝተናል። ስለዚህ ይህንን እድል ተጠቅመን ልጆቻችንን የምንቀርጽበት የእግዚአብሔርን መንገድ የምናሳይበት ትክክለኛ ጊዜ ነው ብዬ ነው ማስበው። ስለዚህ ለዚህም ብንጠቀም አይ ቲንክ የእግዚአብሔር ሐሳብ የእግዚአብሔር በጎ ፍቃድ በእኛ ህይወት ይሆናል ብዬ ተስፋ አደርጋለሁ። አይ ቲንክ እግዚአብሔር ጥሩ ነገር እንዳካፈላችሁ ተስፋ አደርጋለሁ። እንግዲህ እግዚአብሔር ለሀገራችንም ለምድራችንም መልካም ነገር ያድርግልን። ሰላም።